ሰላም ወደ አዲስ ፋክት ቤተሰቦች ሰዓቱን አሁን መረጃ ዜናዎች ይዘን መተናል በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹም በማስቀደም ጀምራለን አብራችሁ ያብኑ ሊቀመንበር አቶ በለጠ ሞላ በትላንትናው ዕለት የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ አሜሪካንን ማዕቀብ በተመለከተ የተናገሯቸውን አነጋጋሪ ንግግሮች በተመለከተ የመልስ ምት ሰጥተዋል። የሊቀመንበሩ ምላሽ ይዘናል። የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ክልል ተፈጸመ የተባለውን የሰብአዊ መብት ጥሰት ከተባበሩት መንግስታት ድርጅት ጋር በመሆን ምርመራ ለማካሄድ ተጨማሪ በጀት ያስፈልገኛል ቢልም የገንዘብ ሚኒስቴር ያልተጠበቀ ምላሽ ሰጥቷል። ዝርዝሩን ይዘናል። ምርጫ ቦርድ የጠቅላይ ፍርድ ቤት ውሳኔን አላከብረም ብሎ ሲል ባልደራስ አስቸኳይ ስብሰባ መቀመጡን ቢያሳውቅም ቦርዱ በበኩሉ በጉዳዩ ላይ መግለጫ አውጥቷል። ዝርዝር ጉዳዩን እንመለስበታለን። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ 127 አባሎቹ በትላንትናው ዕለት ብቻ በአንድ ቀን እንደታሰሩበት ያሳወቀ ሲሆን እስራቱን ግን ላጮኸው አልፈልግም ብሏል። ለምን ምላሹን ይዘናል። በጉራ ፍርዳት አጣቂዎች ጥቃት ከጀመሩበት ጊዜ አንስቶ እስካሁን የምን ያክል ዜጎችን ህይወት እንደቀጠፉ ታውቋል። ታጣቂዎች ስጋት የሆኑበት አንድ አሳሳቢ ጉዳይም ተፈጥሯል። በጉዳዩ ላይ ያገኘነውን ዝርዝር መረጃ እናቀብላችኋለን። አሜሪካ በኢትዮጵያ ላይ ማዕቀብ በጣለችበት በዚህ ወቅት የአሜሪካው የምስራቅ አፍሪካ ተወካይ ከአውሮፓ ህብረት ተወካይ ጋር በትግራይ ጉዳይ መምከራቸውን የሚገልጸው ዜና የብዙዎችን ትኩረት ስቧል። ዝርዝሩን እነግራችኋለን። ብታዳሚያን ከላይ ሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩ እናመሰግናለን። ታጣቂ ቡድኖች በደቡብ ምዕራብ ክልል ህዝብ ወሳኔ ላይ ጫና ሊፈጥሩ ይችላሉ የሚል ስጋት እንዳላቸው የቤንሸኮ ዞን ዋና አስተዳዳሪ አቶ ፍቅራማን ተናግረዋል። በቤንሸኮ ዞን በተለያዩ ረዶች የመሸገው ታጣቂ ቡድን በደቡብ ምዕራብ ክልል ህዝብ ወሳኔ ላይ አሉታዊ ተጽዕኖ ሊያሳድር ይችላል ተብሏል። በአካባቢው በተለያዩ ረዶች መሸገው የሚገኙት ታጣቂ ቡድኖች ህዝብ ወሳኔው በሰላማዊ መንገድ እንዳይካሄድ ስጋት እየፈጠሩ ነው ማለት የቤንሸኮ ዞን ዋና አስተዳዳሪ አቶ ፍቅራማን ተናግረዋል። በዞኖቹ የመከላከያና የፌደራል የጸጥታ ኃይሎች በጋራ እየሰሩ ቢገኙም ካለው ስጋት አንጻር ያለው የጸጥታ ኃይል በቂ ባለመሆኑ የፌደራል መንግስትና የክልል መንግስት ለጉዳዩ ትልቅ ትኩረት ሰጥተው መስራት አለባቸው ሲሉም ተናግረዋል። በደቡብ ብሔር ብሔረሰቦችና ህዝቦች ክልል ውስጥ የሚገኙት 5 ዞኖች ራሳቸውን ችለው ክልል ለመሆን በየምክር ቤቶች ጥያቄ ማቅረባቸው ይታወሳል። በደቡብ ኢትዮጵያ ምዕራባዊ ክፍል የሚገኙት የካፋ፣ የዳውሮ፣ የቤንሸኮ፣ የሸካ፣ የምዕራብ ኦሞ ዞኖችና የኮንታ ልዩ ወረዳ ከስምምነት ላይ የደረሱት በየምክር ቤቶቻቸው ባሳለፉት ውሳኔ መሰረት ነበረ። የብሔራዊ ምርጫ ቦርድም ህዝበ ውሳኔውን ለማከናወን ቀነ ቀጠሮ መያዙ ይታወቃል። ለህዝበ ውሳኔውም 5ቱም ዞኖች በክልል ደረጃ ለመደራጀት የቅድመ ዝግጅት ስራዎች በማከናወን ላይ ይገኛሉ። የቤንሸኮ ዞን ህዝበ ውሳኔም ሰላማዊ ሆኖ እንዲካሄድ ሚሊሻዎችን እያሰለጠኑ እንደሚገኙ አቶ ፍቅራማን ለኢትዮ ኤፍኤም ተናግረዋል። በጉራ ፈርዳ ታጣቂዎች ጥቃት ከጀመሩበት ጊዜ አንስቶ እስካሁን ድረስ በጠቅላላው 180 ያክል ዜጎች ህይወታቸውን አጥተዋል ተባለ። በቤንሸኮ ዞን በጉራ ፈርዳ ወረዳ ታጣቂዎች በፈጸሙት ጥቃት ያካባቢውና የፌደራል የጸጥታ አባላትን ጨምሮ 180 ያክል ዜጎች ህይወታቸውን አጥተዋል ተብሏል። የቤንሸኮ ዞን ዋና አስተዳዳሪ አቶ ፍቅራማን ለኢትዮ ኤፍኤም እንደተናገሩት ከንጹሃን ዜጎች በተጨማሪም 28 የጸጥታ አካላት የህይወት መስዋዕትነት የከፈሉ ሲሆን ከ29 በላይ ደግሞ ለከፍተኛ አካል ጉዳት መዳረጋቸውን ገልጸዋል። 21938 የአካባቢው ነዋሪዎች ጥቃት ሊሰነዘርብን ይችላል በማለት ቤት ንብረታቸውን ጥለው መሰደዳቸውን እንዲሁም በጉራ ፈርዳና በደቡብ ቤንች ወረዳዎች ከ732 በላይ የቆርቆሮና የሳር ቤቶች ሙሉ በሙሉ መውደማቸውንም ተናግረዋል። በአካባቢው የንግድ እንቅስቃሴ፣ የእርሻና ሌሎችም ማህበራዊ እንቅስቃሴዎች ለከፍተኛ ችግር መዳረጋቸው እንዲሁም የህብረተሰቡ ማህበራዊ መስተጋብርም ችግር ውስጥ መውደቁ ነው የተነገረው። ለህብረተሰቡ ስጋት የሆኑት ታጣቂዎች በየጫካና በየህብረተሰቡ መካከል ሆነው የተለያዩ ስልቶችን በመቀያየር የተጠቀሙ አሁንም በጸጥታ ኃይሉና በንጹሃን ዜጎች ላይ አሰቃቂ ግድያና ዘረፋ እየፈጸሙ እንደሚገኙ ነው የተነገረው። ምርጫ ቦርድ የጠቅላይ ፍርድ ቤት ውሳኔ አላከብርም ብሏል ሲል ባልደራስ ፓርቲ አስታወቀ። የባልደራስ እውነተኛ ዲሞክራሲ ፓርቲ እጩ ተወዳዳሪ የሆኑት እነ እስክንድር ነጋን በተመለከተ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የኢትዮጵያ ብሔራዊ ምርጫ ቦርድ እጩ እንዳይሆኑ ሰጥቶት የነበረውን ውሳኔ በመሻር እንዲመዘገቡ ትዕዛዝ መስጠቱ ይታወሳል። በውሳኔው መሰረት የባልደራስ እውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሮች በእጩነት ለማስመዝገብና እንደ ፍርዱ እንዲፈጸም ለምርጫ ቦርድ በደብዳቤ የተጠየቀ ቢሆንም ምርጫ ቦርድ ውሳኔው እንደማይፈጸም በደብዳቤ ምላሽ
ምላሽ ሰጥቷል ነው ተባለው። ይህን ተከትሎም የባልደራስ ስራ አስፈጻሚ ኮሚቴ አባላት አስቸኳይ ስብሰባ ጠርቷል ሲል ፓርቲው በይፋ ገጹ አሳውቋል። ምርጫ ቦርድ በበኩሉ ባወጣው መግለጫ ባልደራስ ለእውነተኛ ዲሞክራሲ ፓርቲ በሕግ ጥላ ስር ያሉ የፓርቲው እጩዎች የሆኑት አባላት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ግንቦት 13 ባሳለፈው የፍርድ ውሳኔ መሰረት እንዲመዘገቡለትና ቦርዱ እስከ ግንቦት 19 ድረስ ተገቢውን ትዕዛዝ ለምርጫ ወረዳዎች አስተላልፎ እንደ ፍርዱ እንዲፈጸም ጥያቄ ማቅረቡን ምርጫ ቦርድ ገልጿል። የእጩዎች ምዝገባ የካቲት 30 በመጠናቀቁና አንዳንድ እጩ ተወዳዳሪዎች በድምፅ መስጫ ወረቀት ላይ የሚኖረውን ስፍራ የሚወስን የሎተሪ ጣቢያ መውጣትና በዚሁ መሰረት የድምፅ መስጫ ወረቀቶች ህትመትም ተጠናቆ ወደ ምርጫ ጣቢያ የመላኩ ተግባር በቅርብ ጊዜ የሚጀመር በመሆኑ እንደ ውሳኔው ለመፈጸም ቦርዱ የሚቸገር መሆኑን ገልጿል። በትግራይ ክልል ተፈጸመ የተባለውን የሰብአዊ መብቶች ጥሰት ከተባበሩት መንግስታት ድርጅት ጋር በመሆን ምርመራ ለማካሄድ ተጨማሪ በጀት ያስፈልገኛል ሲል የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። የኮሚሽኑ ኃላፊ ዶክተር ዳንኤል በቀለ በትላንትናው ዕለት በህዝብ ተወካዮች ምክር ቤት ተገኝተው በ2014 በጀት ዓመት የሚሰሩ ስራዎችን ለማከናወን ይረዳ ዘንድ ከፊዚካል እቅድ ጋር የተገናዘበ ነው ያሉትን የበጀት እቅድ ለህዝብ ተወካዮች ምክር ቤት ለገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አቅርቦ ነበር። የሰብአዊ መብቶች ኮሚሽን በማይክሮፋይናንስ ፊዚካል ማዕቀፍ ለ2014 በጀት ዓመት ከፋይናንስ ሚኒስቴር የተሰጠው የበጀት ጣሪያ 103 ሚሊዮን ሲሆን፣ ነገር ግን ኮሚሽኑ የጠየቀው ደግሞ 211.6 ሚሊዮን ብር ነው። ከተሰጠው በላይ ያለው የበጀት ልዩነት ደግሞ 108.6 ሚሊዮን ወይም በመቶኛ 205 በመቶ መሆኑ ተገልጿል። ለዚህ እንደ ምክንያት የተነሳው ደግሞ በትግራይ ክልል በነበረው የሰብአዊ መብቶች ጥሰት ከተባበሩት መንግስታት ድርጅት ጋር በመሆን ምርመራ ለማካሄድ ተጨማሪ ሰራተኞችን ለመቅጠርና ቅርንጫፎችን ለመክፈት በጠቅላላው አዲስ መልክ አቅሙን ለማሳደግ ሲባል ነው በማለት ገልጸዋል። ኮሚቴው የተቋማቱን የበጀት ፍላጎትና ከባለፈው ዓመት አፈጻጸም፣ ከሰው ሀብት ልማት፣ ከበጀት ውጤታማነት እንዲሁም ከሌሎች ጉዳዮች አንጻር በዝርዝር በማየት ምክክር ካደረገ በኋላ ተቋሙ ለዓመት የስራ ማስኬጃ የሚሆን የጠየቁት የገንዘብ መጠን የአገሪቷን አቅም ያላገናዘበ ነው ብሎ የገንዘብ ሚኒስቴር ምላሽ ሰጥቷል። የቀረበው የበጀት ጥያቄ ባለፈው ዓመት በሀገራችን በኮሮና ቫይረስ ወረርሽኝ በተጨማሪም በህግ ማስከበር እርምጃ ወቅት በርካታ ሰብአዊ መብት ጥሰቶችና ብዙ የእርዳታ ስራዎች የተከናወኑበት ዓመት መሆኑን ግምት ውስጥ ሊያስገባ ይገባል ሲል አስተያየት ሰጥቷል። በዚህም ተቋማት ያላቸውን ከፍተኛ ፍላጎት ከሀገራችን የሀብት ውስንነቶችና አቅም ባገናዘበ መልኩ በጀታቸው እንደገና አጥንተው ቢያቀርቡ ተገቢ ነው ሲል ምላሽ መስጠታቸውን የኢትዮ ኤፍኤም ዘገባ ያመለክታል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ 127 አባላትና ደጋፊዎቹ በኮንሶ ዞን እንደታሰሩበት ገለጸ። ፓርቲው ቅስቀሳ በሚያደርግባቸው የተለያዩ አካባቢዎች ከቅስቀሳ በኋላ አባላትና ደጋፊዎቹ ለእስርና ወከባ እየተዳረጉበት መሆኑን ተናግሯል። በሀገሪቱ የተለያዩ አካባቢዎች የምረጡኝ ቅስቀሳ እያደረገ እንደሚገኝ የገለጸው ዜማ የምርጫ ቅስቀሳው ከተካሄደ በኋላ አባላትና ደጋፊዎቹ ለእስርና ወከባ እንደሚዳረጉ የፓርቲው የህዝብ ግንኙነት ኃላፊ የሆኑት አቶ ዘላለም ወርቅ አገኘው ለኢትዮ ኤፍኤም ተናግሯል። አቶ ዘላለም እንዳሉት በትላንትናው ዕለት ብቻ በኮንሶ 127 የፓርቲው አባላትና ደጋፊዎች መታሰራቸውን በስም ዝርዝር የተደገፈ ሪፖርት ደርሶናል ብለዋል። ባሳለፍነው ሳምንትም በአማራ ክልል ባህር ዳር ከተማ ላይ ተመሳሳይ ችግር ማጋጠሙን የገለጹት አቶ ዘላለም የፓርቲው አመራሮች ቅስቀሳ ባደረጉባቸው አካባቢዎች በአብዛኛው የችግር እንደሚከሰት ተናግረዋል። ዜማ እነዚህን ችግሮች ወደ መገናኛ ብዙሃን ያልወሰደው ለአባላትና ደጋፊዎቹ ስለማይጨነቅ ሲሆን ወደ ተለመደው ሂደት መግባት የለብንም በሚልና ሂደቱን ላለማጨለ በማሰብ ነው ብለዋል። የምናደርገው የምርጫ ቅስቀሳ ሰላማዊና የምርጫ ህጉን የተከተለ ቢሆንም አባላትና ደጋፊዎቻችን ግን ከእስርና ወከባ አላመለጡም። ገዢው ፓርቲ በምርጫ ቢሸነፍ ስልጣን የማስረከብ የስነ ልቦና ዝግጅት ያለ አይመስልም ሲሉም ተናግረዋል። ታችኛው የመንግስት እርከን ላይ ያሉ ኃላፊዎችም ቢሸነፉ የመጨረሻቸው እንደሚሆንና የተለመደ የቂም በቀል ሂደት ይኖራል የሚል ፍራቻ ያለባቸው ይመስለኛል። ይህ ስህተት መሆኑ ሊታወቅ ይገባል ብለዋል። በአባላትና ደጋፊዎቹ ላይ የሚደርሱ እስራትና ማዋከቦችን ለምርጫ ቦርድና ለሰብአዊ መብት ኮሚሽን በተደጋጋሚ ማሳወቁን የገለጸው ፓርቲው ተቋማቱ የአቅም ውስንነት ካልሆነ በስተቀር የሚሰጡት ምላሽ መልካምና ተስፋ ሰጪ መሆኑን ገልጸዋል። በዚህም በትላንትናው ዕለት ለእስር የተዳረጉ አባሎችና ደጋፊዎቻቸውን ጉዳይ በስም ዝርዝር አስደግፈው ለምርጫ ቦርድ መላኩን የገለጸው ኢዜማም ችግሮች መፍትሄ የሚያገኙበትን መንገድ እየተከታተሉ እንደሚገኙ አሳውቀዋል።
የአውሮፓ ህብረት ዓለም አቀፍ ትብብር ኮሚሽነር ስለ ትግራይ ወቅታዊ ሁኔታ ከዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፊልትማን ጋር መወያየታቸውን አስታወቁም። ኮሚሽነሯ በውይይቱ በአውሮፓ የሲቪሎች ጥበቃና የሰብአዊ እርዳታ የቀውስ አመራር ኮሚሽነር ጃኔዝ ሌናርችም እንደተገኙበት ትላንት ማምሻውን በትዊተር መልእክታቸው ገልጸዋል። የአውሮፓ ህብረት ዓለም አቀፍ ትብብር ኮሚሽነሯ ዩታ ኡርፒላይነን በትግራይ ክልል ውስጥ ስላለው ወቅታዊ ሁኔታ በገለጹበት ጽሑፍ ይህን ቀውስ ለመቅረፍ በዓለም አቀፉ ማህበረሰብ የተቀናጀ አቀራረብ ያስፈልጋል ብለዋል። ምን ለማድረግ እንደፈለጉ ግን የትዊተር መልእክታቸው ላይ በዝርዝር አልገለጹም። በያዝነው ሳምንት መጀመሪያ አሜሪካ በኢትዮጵያና ኤርትራ ባለስልጣናት ላይ ቪዛን ጨምሮ ሌሎች የኢኮኖሚና የደህንነት ድጋፎች ላይ ማዕቀብ መጣሏ ይታወሳል። አሜሪካ በማዕቀቡ በትግራይ ክልል የተደረገውን ጦርነት ተከትሎ በክልሉ ለተፈጸሙ ቀውሶች ተጠያቂ ናቸው ያለቻቸውን የኢትዮጵያና የኤርትራ ከፍተኛ ባለስልጣናት፣ የደህንነት ሹሞችን፣ የህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች እንዲሁም የአማራ ክልል የመደበኛ ኃይሎች አለ ከጉዳዩ ጋር ግንኙነት ያላቸው የተባሉ ግለሰቦችና ቤተሰቦቻቸው ላይ የቪዛ አቀባ እንደተጣለባቸው የውጭ ጉዳይ ሚኒስትሩ አንቶኒዮ ብሊንከን ይፋ አድርገዋል። የአማራ ብሔራዊ ንቅናቄ አብን ሊቀመንበር አቶ በለጠ ሞላ በትላንትናው ዕለት የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ የአሜሪካንን ማዕቀብ በተመለከተ ነቀዝ የበላው ስንዴ ነው የሚቀርብን ቢቀር ይሻላል ማለታቸውን ተከትሎ ይመስላል። በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ ጉዳዩ የምን አባቷ ወይንም የነቀዝ ስንዴ ጉዳይ አይደለም፣ የቢሆንማ ዝም በተባለ ነበር በሚል ርዕስ ተከታዩን ሀሳብ አስፍረዋል። ይቅርና ኢትዮጵያን ያክል ሰፊና ውስብስብ ጉዳዮች ያሉባት ሀገር ሌላም ቢሆን በመጀመሪያ ደረጃ መንግስት ሀገሪቱ ችግር እንዳይገጥማት አስቀድሞ መስራት ይኖርበት ነበር የሚሉት አቶ በለጠ ችግሮች ሲገጥሙም እኔ አውቃለሁ በሚል ብቻ መጓዝ ሳይሆን ከሁሉም ባለድርሻ አካላት ጋር ምክክር በማድረግ የዲፕሎማሲ ስራውንም ሊያግዙ የሚችሉ ወገኖችንም ይሁን ተቋማትን በማቅረብ ሀሳብ በመስጠትና ሀሳብ በመውሰድ መስራት የችግሮችን መጠን ለመቀነስ ብሎም መውጫ መፍትሄዎችን ለመቀየስ የጋራ ሀገራዊ ስራ መስራት የተጋነነም ይሁን የተሳሳተ ግምገማ የወሰዱ የውጭ ሀገራት መንግስታትም የሆኑ ተቋማትን ከእውነታው ጨርሶ እንዳይርቁ በአግባቡ መተቸት፣ መሞገትና ለማስረዳት ዳትም ደፋ ቀና ማለት ያስፈልግ ነበር ብለዋል። አክለውም ይህ መሆን ሲገባው ይልቁንም ሰፊ ሀገራዊ ችግር ገጥሞን ሳለ አንዳንድ የመንግስት ሰዎች ወግ ለማሳመር ብለው ጉዳዩን እጅግ አቅልለው እንደሚጽፉት ወይንም ሲናገሩ እንደሚደመጡት አሜሪካ የምትባል ሀገር ምን አባቷ ታመጣለች ወይም የነቀዘ ስንዴዋ ነው የሚቀርብን ምናምን እያሉና ለዚህም መሳቅና ማጨብጨብ አሳዛኝ ከመሆኑም በላይ የገጠመንን ችግር ከማወሳሰብ ባለፈ አንዳች መፍትሄ አይሆንም ሲሉ ትዝብታቸውን ለግሰዋል። አልበገር ባይ አርበኝነትና ባዶ ጩኸት ወይም ጀብደኝነት ለየቅል ናቸው በማለትም ጭምርም ይልቁንስ ይላሉ የአብኑ ሊቀመንበርም ይልቁንስ ታላቁ አሜሪካ ታላቅነቷ ገደብ የለሽ ሆኖ የፍትህና እኩልነት ጽንሰ ሀሳቦች ብሎም የሀገሮችን ሉዓላዊነት ጭራሹኑ ገርስሳ የመስራች አባቶቿን ዓለም አቀፍ ራዕይ ከናካቴው እንዳትደመስስ መሞገት፣ መተቸትና ሳይደክሙ ማስረዳት የሀገራችንን ሁኔታና የገጠመንን ውስብስብ ችግር አስመልክቶ የተሳሳቱ ግምቶችንና ብዥታዎችን ማጥራት ከሀገራችን መንግስት እጅጉን ይጠበቃል ሲሉ መክረዋል። በአዳራሽ ንግግርና ጭብጨባ ሳይሆን ችግሩ በሚጠይቀው ልክ ከተሰራ የችግሮችን መጠን ማቅለል ብሎም ጨርሶ ማረም የማይቻል አይሆንም ብዬ አምናለሁ ነው ያሉትም። እናም የገጠመንን ሀገራዊ ችግር የምናሸንፈው በትዕቢትና በጀብደኝነት ሳይሆን በሰራነው ስራ መጠን ብቻ ይሆናል፣ ሰላም ለኢትዮጵያ ሀገራችንና ለህዝቦቿ ይሁን ሲሉ አቶ በለጠ ሞላ በማህበራዊ ትስስር ገጻቸው መልእክታቸውን አስተላልፈዋል።